ለኢትዮጵያ ራሳቸውን አሳልፈው ሲሰጡና በመስዋዕትነታቸው የሀገራችንን ዳር ድንበር ያስከበሩ የቀድሞው የኢትዮጵያ የሀገር መከላከያና የፖሊስ ሰራዊት ማህበር አመታዊ በዓሉን መስከረም 2 ቀን 2017 ዓመተ ምህረት በአትላንታ ከተማ ያከብራል። በዚ አመታዊ በዓል ላይ ዕቁና ጀግናው ጀነራል መርዳሳ ለሊሳ በክብር እንግድነት ይገኛሉ። በተጨማሪም የኢትዮጵያችን ጉዳይ ግድ ይለናል የሚሉ ታዋቂ ኢትዮጵያኖች በመካከላችን አሉ። ኑና ከጀግኖቻችን ጋር ምሽቱን እናከብ። የቀድሞ የኢትዮጵያ መከላከያና የፖሊስ ሰራዊት ማህበር አድራሻ Doubletree by Hilton, Atlanta, Georgia, Northeast, North Lake, 4146, La Vista Road, Tracker, 30084. ለበለጠ መረጃ በስልክ ቁጥር 404-684-3799 ወይም 214-986-1768 የቀድሞው የኢትዮጵያ የመከላከያና የፖሊስ ሰራዊት ማህበር አንድ ነው።